ሰላም አሁን ስልካችን እንደዚህ በማወዛወዝ ብቻ እንዴት ማብራትና ማጥፋት እንደምንችል ነው ያለን። ወደ ቪዲዮ መጀመሪያ ፕሌይ ስቶር ላይ እንገባና ከዛ አሁን ስክሪን ላይ መጣላችሁን ማክሮ ድሮይድ ብለን ሰርች እናደርጋለን። ከዛ መጀመሪያ ላይ መጣላችሁ ትጭናላችሁ። እኔ ስለጫንኩት አሁን ወደ አፑ እንገባለን። ከዛ በኋላ ቴምፕሌትስ የሚለውን ነካና ከዛ ሰርች ምልክቷን ነካና አሁን ስክሪን ላይ መጣላችሁን ሰርች እናደርጋለን ማለት ነው። ሰርች ብለን ሰርች እናደርጋለን። ከዛ በኋላ ሰርች የሚለውን ሶስተኛ ላይ ያለውን ነካለን። ከዛ እዚህ ጋር ያለችውን ፕላስ በተና እንጫናልና ከዛ በኋላ ከዚህ እንወጣለን። ወደ ኋላ እንመለስና እዚህ ጋር ማክሮስ የሚለውን እንጫናለን። ከዛ በኋላ እዚህ ጋር አድ ስለሆነልን አሁን ቼክ እናድርገው። ይሄን ይመስላል ማለት ነው። ጥያቄና አስተያየት ካላችሁ ኮሜንት ሴክሽን ላይ አስቀምጡልኝ። አመሰግናለሁ።